أدلي تكتب وعم سال سيفس نكمل كوتين نادي كداو سيفس لا تلاسو تكفلي أتشي ماركشة شكم نبرة بيتني حال على مبادنا تكشة ما نم على يوم يلجنة قدلي يماجدين سكيتي كوشنا ودلي كسواس قدم يبلي تندن كاو كوراجون جرا لسن تندب كاو يا جعنا أباتي ما الفين بتور وقع بون شفت على جد أنا وادك على بيتي لما درجت أباتي وتحدر بالور كنيشان أموتو مرة نو يعني هموت بيشان السويا غير كاسمان أنا يماجد كود قبطو الدر لجوني قوادا ما قودا كود بيارقوس مجي لك قالي لجنة تعمل واما سيا هوني نيو راسين شمال أباتا غير سرر لجو بيتا قنا عندو تكبرا عندو تنا قنا تبال أبات جغنا لجي يوم فري هزب لك كابونا باباي عين سفاري جغنا ندو جغنا نو اللو عيتا فيسن أغر يسرر من بيتون بيافرسن عندنا دين دينو يا أباتن تقول لجوا الشن فال أجر أكل ناس ولا بيتوي سن فال جن هول بتشام ما يدل بيت كأجري سفال تتب تندم أجر قوجوني دك فال بزيم ماله بزيا على مكوم على توقع مكاني قال وقنا وهاك أسر مكوم ما يسبل مجنا باكنا لجنة تيم باكنا لجنة تيم يفكر كارك أكيد تم سلكم كذا دا سوري بمرفي سلكم لجي يا لون خوان لجوني قالوكم لرجم جزئي هي سنة صحفو بتنشاد راشوس نعم بهونو عينة صوتش بتشا تيزو قويتال قنجونو يراسو مجد يراسو كبر على ويام هي نيو دغمو هون زمن اتشنا بزانيو فتنة تادل بفتنة نقولو من غير ميهونو جزئي ميلون بزو سو نا يوادني نفير سبر سمي جناني بتن جزئي اقومه يرفت ساعته بهون عينة منجد وداد راشي زهلننا ستيو سو كفلاغوت غار مغاجت يا غاطمال سلازي غادنياموچ ارس برسي يتچواوتو شايم ييططو بنام ييططو كذا دغمو ينفسم غب دغمو سنصوفن موزيقانم يادمطو اندياسالفو يادرغال يهينياو نا كزمن غار ابرو مزمن ابرو مهد سلهونه بزوق نياللو بتام قنجو نو قرب يارغوال يمنكاكات يحل قربت حالو ይሄኛው ሰዎቹ ጋር በቀላሉ ይሄ አቻ ሆነሽ ነው ደራሲና ተደራሲ የሚገናኘው እና ያ ጥሩ ስሜት ይፈጥራል ስሜትሽንም በቀላሉ ታንጸባርቂያለሽ ቶሎ ብድግ ብለሽ ለመተቃቀፍ እዛው በዛው ስለሆነ ያ ስሜት ራሱ ደስ የሚል ራሱ ይቻለ ሁሉንም የሚያነሳሳ ራሱ ተደራሲውንም የደራሲ ያህል በጉዳዩ ላይ ተሳታፊ የሚያደርግ ነውና ቆንጆ ነው እሱ እኛ ቋሚ እንዲሆን ነው ያሰብነው ለምሳሌ ዛሬ ካፌውን ያስመረቀን ነው ካፌው ሲመረቅ አብረን በስነ ጽሁፍ ለምን አንመረቀው ሁላችንም እንወዳለን ስነ ጽሁፍ እዛው ጽፈን ነው ያለነው ስለዚህ ወዳጆቻችን ጓደኞቻችን ጋብዘን ግጥም መርስ በርስ ግጥም ያነበብን ግጥም እየሰማን ካፌውን እንመረቀው የሚል ነው የዛሬው ፕሮግራም ከዚህ በኋላ ግን ብንችል በየወሩ ወይ በየ15 ቀኑ ገና ሐሳብ ነው ግን በጣም በርግጠኝነት እናግረሽ ግን ቋሚ እንደሚሆን ነው ቦታውም ጀሞ ነው እንዳየሽው ጀሞ አሁን ሜክሲኮ ፒያሳ ደዚ ቦሌ ነው ብዙ ጊዜ ስለጹ ምሽቶች የሚደረጉትና ሩቅ ነው ብዙ ሰው እዛ ሄዶ ወደዚህ መመለስን ይመሽብናል የሚል ብዙ ሰው አለ ስለዚህ እዚህ አካባቢ ያለው ኗሪ በየኮንዶሚኒየሞቹ የሚኖረው ኗሪ ጀሞና በጀሞ አካባቢ ያሉት በሙሉ በሰፈራቸው ራሱን ስነ ጽሁፍን ይዘንላቸው መጣን ማለት ነው እነሱ አይደሉም አሁን ይሄዱት ወደዛ ስነ ጽሁፍ ወደዚህ መጥቶላቸዋል በየሰፈሩ ይሄ መሆን አለበት ከዛ ሰበብ እየፈለገ አይርቆኝ እኮ ነው ግዜ አጥቼ እኮ ነው የሚለውን ሰው ሰበብ ታሳጫለሽ ማለት ቆንጆ ነው መለመድ አለበት ግዜያችንን ይሄ ወጣትነት ግዜያችንን ለስነ ጽሁፍ ያላናን ፍቅር ይሄ ሰበብ አስባብ እየፈጠረን ባና ደበዘዘው አሁን እንደዚህ አይነት ቦታዎች ላይ እየተለመደ የመጣ ነገር አለ ይመስለኛል የዚህ መነሻው እንትልልቅ የሆኑ የቲያትር ቤቶችን ወይ ምናምን ቦታ ማግኘት በጣም ከባድ ነው ፈቃድ ማግኘት ምናምን ከባድ ስለሆነ ካፌዎች ላይ ምናምን ሆነሽ ሰው ከሽራም ሲወጣ
ተሰብስቦ ግጥም ምናምን ይነበባል። ግጥም ለሚያነበው ሰው አድማጩ ያገኛል፣ ተደራሲና አድማጩ ይገናኛሉ። በቀላሉ ያለች አካባቢ ላይ የምታየው ነገር ላይም ቅልል ያለ ነው። በጣም ግዝፍ ያለ ትልቅ አዳራሽ ምናምን ሳትሆኝ የጓደኝነት ስሜት ተሰምቶሽ ሀሳብ ተለዋውጠሽ ግጥም ተነባበሽ ደስ የሚል ስሜት ተሰምቶሽ ትሄጃለሽ። አርቱም እያደገ ይመጣል፣ ቦታ ያገኛል፣ ጊዜ ነው የሚኖረ ለመጻፍ ለማቅረብስ ደግሞ ቦታ ይፈልጋል፣ አድማጭ ይፈልጋል። ያንን ነገር በቀላሉ እየፈታ ይመስለኛል። ቢሮክራሲ ጨምሮ ከባድ የሆነ ቦታ የማስፈቀድ ነገር ባጭሩ መፍትሄ ሰጥቶታል ይመስለኛል። ከዚህ በፊት ያው አልፎ አልፎ ትልልቅ ኢቨንቶች ላይ መገኘት አጋጣሚው ነበረኝ፣ ያው ብዙ ጊዜም ባይሆን እና ይሄኛው ደግሞ አዲስ ተሞክሮ ነው፣ ደስ ይላል። ከዚህ በፊት የምናውቃቸው በትልልቅ አዳራሾች የተለመዱ ትልልቅ አርቲስቶች፣ ትልልቅ ደራሲዎች ምናምን በተገኙበት ብዙ ኢቨንቶች ከዚህ በፊት አይተናል። ይሄኛው ደግሞ ምንድን ነው፣ በአዲስ አቀራረብ ብዙ ከተማችን ላይ አሁን ብዙ ኮፊ ሾፖች አሉ እንደዚህ በዚህ ስኬል ያሉ ማለት ነው እና ብዙዎቹ ጋር እንደዚህ አይነት ነገር መደረግ ቢችል የሚያሰኝ ነው እና ደስ ይላል። የወጣቱ መሰባሰብ የሚሰሙት ነገሮች ኢነርጂ ምናምን ሁሉም ነገር ደስ ይላል እና ብዙ እንደዚህ አይነት ቤቶች ከተማችን ላይ ስላሉ ጥበብን በተሻለ ለማሳደግ ቅርብ ነው ብዬ አስባለሁ። በብዙ ጊዜ ተጠብቆ ከሚዘጋጀው ፕሮግራም ትልልቅ ፕሮግራሞች እንደዚህ ደግሞ ሳይድ ፕሮግራሞች ደግሞ መኖራቸው ለአዳዲስ አርቲስቶችም ገና እየወጡ ላሉትም በጣም ትልቅ እድል የሚሰጥ ነው ብዬ አምናለሁ። ልጆች ደግሞ እንደዚህ እየወጡ ያሉ ምናምን እንደዚህ አይነት ኢቨንቶች ላይ ራሳቸውን በማሳየት ሌሎች ትልልቅ ኢቨንቶች ላይም ከመድረሳቸው በፊት ደግሞ እንደዚህ አይነት አጋጣሚዎች መኖራቸው በጣም ራሳቸውንም ለማሳየት የመደመጥንም ስፔስም ለማግኘት በደንብ እድል ይሰጣቸዋል ብዬ አስባለሁ። ሶ በርቱ ነው የምንለው። ይሄ ዛሬ ተጀመረ እንግዲህ በወርም በሁለት ወርም ይሄ ፕሮግራም ቢኖር እንዲየመጣን ለመገናኛም አሁን ብዙ የስራ ኢንቫይሮንመንት ምናምን ትንሽ ቢዚ ነው እና ቢያንስ እንደዚህ አይነት ኢቨንቶች ሲኖሩ ጓደኛም ተቀጣጥሮ ይገናኝበታል፣ ቤተሰብም ከቆዩ ጓደኞቻችን ጋር እንገናኛለን እና እንደዚህ አይነት ነገሩ ደስ ይላል። እንደገና ወጣቱም ደግሞ አሁን ትንሽ ሶሻል ሚዲያ ላይ ያለው ተጽዕኖም ስላለ ሰው ተቀራርቦ የመነጋገር ነገሩም እንዲኖር የሆነ ራሳችንን ሞር ግለኝነት ምናምን የሚበዙ ነገሮች አሉ እና እንደዛ ሳይሆን እንዲቀረብ ብለን መደማመጡም ያለብንን ችግር ምንም ወጣት ሆኖም ደግሞ የጥበቡ ዓለም ላይ ያለውንም ቫሊዩ በደንብ የማሳየት አቅም አላቸው ብዬ አስባለሁ እና በርቱ ነው የምንለው። አይቋረጥ፣ እኛም ቤተኛ እንሆናለን ማለት ነው። ለዛችን ቡት ጽጌ ቃሌና በጽጌ ሸልም የስጽፋት ቃል ሳጎና ጽፋት የገጿ መስህብ የገለዋ ጠረን አስክሮን ውበቷ እያስቀባጠረን እሷን እንገልጽበት ቦካል እያደረን አንቺ አበባዬ ሆይ እንዴት ቢያስውብሽ ነው እንዴት ብትታደይ ከከርቤ ያወድሽው የፈካሽው ካዴ እያልኩኝ ሳመልካት ሰንዝሬ ልነካት ደርሶ ስጠራራ ውበቷ ሞጠራ እድሜን እንደ ሸማ በላያ ደግድጌ የልጅነት እድሜ እንዳበስኳት አድጌ የውበት ሰንዝሬ እፍኝ ክሽፈት ዘግም ጊዜ ገፈተረኝ ከሞት ጋር አወገም ሁሉም ከንቱ ብሎ ሰለሞን ቢመክረኝ እኔ ግን የገባኝ ያስቆመዥኝ ውበት እጄን ሲያሻክረኝ ውብ ቅጠሏ ሻክቶ አይኔ ምንባግቶ በቃ ተለያየን አይሆን የሆኑ አየን ይሁና እንግዲህ ገደቢ ሳይደለው ከቀን የምኳረፍ ታዲያ ምን ይገርማል ተስፋዬ ቢሸረፍ አይኔ ማይ እያዥ ተነድሎ እንደ ቀላይ አያታለሁ በንባ ህይወት ስደወልግ ሸበራቸው ይችላል። ብዙ የግጥም ምሽቶችን ሳተፋለሁ፣ የስነ ጽሁፍ ምሽቶች ላይ ሳተፋለሁ። ይሄኛው የሚለየው ምንድን ነው? እነዛ ሰፊ አዳራሽ ነው የምትታደሚው፣ ሰፊ ሰው ብዙ ሰው አለ። እዚህ ጋር ደግሞ ክሎዝ ሆነሽ ፍሬንድሊ ሆነሽ ነው የምታወሪ። ቡና እየጠጣሽ ሻይ እየጠጣሽ ነው የምትወጁን ግጥም የምትወጁን ሙዚቃ ነው የምትሰሪው፣ እና ይሄኛው ትንሽ አሪፍ ነገር አለ፣ በጣም ክሎዝ ስለምትሆኝ ማለት ነው። ከዚህ አንጻር አካባቢው ላይ ላለ ሰው በጣም አሪፍ ነው። በእርግጥ እዚህ አካባቢ ላለ ሰው አሪፍ ነው። ቦታውም ኤሪያውም ቆንጆ ነው። ትንሽ ለከተማ ትንሽ ራቅ ይላል። በእርግጥ ግን አካባቢው ላይ እዚህ አካባቢ ለስራ ስንመጣ ለተለያየ ጉዳይ ስንመጣ የምንገናኝበት ካፌ ይሆናል። ቆንጆ ነው ቦታው።
እንትኑ ራሱ ያምራል ያ ውስጡ አቀማመጡ ራሱ በጣም ነው የሚያምረው ዛሬ የተገኘንበት ፕሮግራም ደግሞ የበለጠ በጣም ቆንጆ ነው እንደዚህ አይነት ፕሮግራሞች ላይ መሳተፍ በጣም አሪፍ ነገር ነው እሳተፋለሁ እኔ ብዙ ጊዜ ይሄኛው አሪፍ የሚያደርገው እንደቀደም እንዳልኩት ክሎዝ ነገሮች ስላሉት በጣም አሪፍ ነው አብረሻይም እየጠጣሽ የምትወጁን ነገር ማየት ደስ ስለሚል እንዲህ አይነት ነገሮች ላይ ተሳተፉ የክደድ ጅራፍ ግን ቁጥር በገለይ ራፊ ጨርቅ ቀደድ አይኑር ከበላይ ያለህን ጭካኔ አትሰስከኝ ብቻ ቀምሶቴ ሁለድል ቀን ይመቻ አንዴ ወድጃለሁ አንዴ ተከጃለሁ ይሁን ፈቅጃለሁ እንዳወዳደቂ ሽሬ እስከምነሳ ቅዳልኝ ከሬቱ አንጀቴን ይቁረጠኝ ይውጣልኝ ስስቱ ሰውነኛ ላልሆኑ ከበደል የማርቅ ቢወዱኝ ከፋ ጸጸት እስኪገርፍ የማላንቀላፋ ነኝና ከእንግዲህ ቶሎ ቶሎ ሽሬ አንተ ነው መከታ ዳግም ሰው አፍቅሬ የታክሽ ሰው